በስልጣን ላይ ያለው አምባገነን ኃይል በትግራይ ህዝብ ላይ ግልጽ አዋጆችን ያወጀ መሆኑን ከድምጽ ወያነ ቴሌቪዥን እይታ ዝግጅት ጋር ቆይታ የነበራቸው የፖለቲካ ተንታኞች ገለጹ። የፖለቲካ ተንታኞቹ አምባገነኑ ኃይል እየሄደበት ያለው መንገድ ሀገሪቷን እንዳይበታትናት ያላቸውን ስጋትም ገልጸዋል። አንገሶም አብርሃ ባለፉት 2 አመታት በትግራይ ህዝብ ላይ በርካታ የጦርነት ነጋሪቶች ሲጎሰሙ መቆየታቸው ከድምጽ ወያነ ቴሌቪዥን እይታ ዝግጅት ጋር ቆይታ የነበራቸው የፖለቲካ ተንታኞች ሴኮትሪ ጌታቸውና በሪሁ ተወልደ ብርሃን ይገልጻሉ። ለውጥ አመጣው ያለው ቡድን ገና ከመጀመሪያው በትግራይ ህዝብ ላይ በመሪ ድርጅቱ ህወሓት ላይ ጦርነት እና ጦርነት መሰል እንቅስቃሴዎች ሲያደርግ የቆየ ነው። እስካሁን ለምን ጦርነት አልተካሄደም ማለት ሊተራሊ ይሄ ጥይት የመተኮስ ነገር ለምን አልተካሄደም ተብሎ የሚጠየቅ ከሆነ አምባገነኑ ቡድን ስላልቻለ ነው። ለምን የትግራይ ህዝብ ሊመጣ የሚችለውን ጥቃት ለመከላከል የሚያስችል በቂ ዝግጅት በማድረግ ነው ሊከላከል የተቻለው። የተጀመረ ጦርነት አለ በትግራይ ህዝብ ንግግሮች እኮ ጣዋጫሪ ንግግሮች ብቻ አይደለም የስነልቦና ጦርነት ላይ ውስጥ የተሰነቀሩ የራሳቸው ጉዳት ማስከተል የሚችሉ ድርጊቶች ናቸው። በትግራይ ህዝብ ላይ ጦርነት ለመጀመር ፊዚካሊ በጥይትም ቢሆን ጦርነት ለመጀመር የሚፈልግ አምባገነን ኃይል አለ። ከባዕድ ኃይል ጋርም አንድ ላይ ሆኖ ህዝቡን ድርጅቱን መንግስቱን ለመጨፍለቅ የሚደረግ ፍላጎት እንዳለ ያሳያል። ፍላጎቱ ራሱ ጦርነት ነው። የፖለቲካ ተንታኞቹ በስልጣን ላይ ያለው አምባገነን ኃይል ትግራይን ለመውጋት የፈለገበት ምክንያት ለንግስናዬ ፈተና ይሆንብኛል በሚል ስጋት መሆኑን ያስረዳሉ። ይሄ አምባገነን መንግስት ወልቀሰባይ አምባገነን መንግስት ማንኛውንም ነገር ለማድረግ ወደ ኋላ የሚል አይደለም። ንጉስ የመሆን ፍላጎት አለው። ንግስናውን ሊያደናቅፍ የሚችል የህዝብ ተቃውሞ አጋጥሞታል በተቀላላ ባገሪቱ። በተለይ ደግሞ የትግራይ ህዝብ በተደራጀ መንገድ ይሄንን እንቅስቃሴውን እያደናቀፈበት ያለ ነው። ስለዚህ በሁሉም አቅጣጫዎች እየመጣ ነው ያለው ዝግጅት እያደረገ ነው ያለው። ሊጀመር ጦርነቱ የሚችልበት እድል አለ። ለኢትዮጵያ ብሔር ብሔረሰቦች ህልውናና መብት ዕውቅና እድሚያ የቆመ ህዝብ ነው። ይሄ ህዝብ ለራሱ ሁሉና ብቻ አይደለም የራሱ ሁሉና ላይ አይደራደርም። ነገር ግን በሌሎች ህዝቦች ላይ መብት መከበር የራሴ ሚና አለኝ ብቻ አይደለም በመስዋዕትም ጭምር የገለጸ ህዝብ ነው ይሄ ህዝብ። ሁለተኛው ምክንያት ይሄ መንግስት እምነት አጥቷል። እምነት ብቻ አይደለም ያጣው ቅቡልነት አጥቷል። ቅቡልነት ብቻ አይደለም ያጣው ገዢ አስተሳሰብ የለው። በትግራይ ህዝብ ላይ አሁን ላይ እየተመቱ ያሉ የጦርነት አታሞች ወደ ተግባር የሚቀየሩ ከሆነ ሀገሪቱን ወደ መበታተን ደረጃ የሚያደርሱ እንደሆነም የፖለቲካ ተንታኞቹ ስጋታቸው ገልጸዋል። ጦርነት በትግራይ ህዝብ ላይ መክፈት አጠቃላይ ሀገሪቱ ሁኔታ ወደ አዲስ ሁኔታ ነው የሚያሽጋግረው። ጠቅላይ ሚኒስትር አብይ በቀደም በትግርኛ በርካታ ምሳሌዎች ሲናገሩ ነበር። ምናልባት ካላወቋት አንድ ተጨማሪ ምሳሌ ለሰጣቸው ፈልጋለሁ። በትግርኛ ምን የሚል ምሳሌ አለ? ከቁነና ከይደንስ ተላጽየን መጻ ጸጉራቸውን ሊሰሩ ሹርባ ሊሰሩ ሄደው ተላጭተው ተመለሱ የሚል ነገር አለ። ከመጡ ተላጭተው ይመለሳሉ ማለት ነው። ኢትዮጵያ የሚለው ቅርጽ ለውጥ ይኖራል። አገር የመበታተን ደረጃ ላይ ያደርሳል ብቻ አይደለም የህዝብ ለህዝብ ስላልሆነ ይሄ ጦርነት አገር መበታተን ላይ ደረጃ ግን የሚያደርስ ነው የሚል እምነት አለኝ።